SEO Social Science YouTube channel, your study guide. ሃይ ሰላም እንዴት ናችሁ? ውድ የተሻለ ዩቲዩብ ቻናል ተመልካቾች ዛሬም እንግዲህ እንደተለመደው ይዤላችሁ የመጣው ጂኦግራፊ ግሬድ 11 ዩኒት 2 ቀጣዩን ፓርት ነው ማለት ነው። እና ሰብስክራይብ፣ ላይክ፣ ኮሜንት ማድረግ እንዳረሱ። ወደ ዛሬ ትምህርታችን ስንገባ ዛሬ የምንመለከተው 2.4 ወርልድ ክላይሜት ሪጅንስ ስለ ዓለም የአየር ንብረት ክልሎች ነው በዛሬ ርዕስ ላይ የምንመለከተው ማለት ነው። The world's climate zone have been divided into 3 broad climate groups based on the Köppen's classification and seasonal dominance of air masses እና የዓለማችን የአየር ንብረት ቀጠናዎች ወይም ዞኖች በኮፔን ክላሲፊኬሽን እና በወቅታዊ ኤር ማስ በአየር ስብስቦች ላይ ተመስርቶ ነው የተከፋፈለው ማለት ነው። እናም በሶስት የአየር ንብረት ቡድኖችም ተከፋፍሏል። እነሱም ሎ ላቲቱድ ክላይሜት፣ ሚድ ላቲቱድ ክላይሜት፣ ሃይ ላቲቱድ ክላይሜት ተብለው ተከፋፍለዋል ማለት ነው የዓለማችን የአየር ንብረት ክፍሎች። እና እያንዳንዱን ስንመለከት መጀመሪያ የምንመለከተው 2.4.1 ሎ ላቲቱድ ክላይሜት ሪጅንስ የሎ ላቲቱድ ክላይሜት ክልል ላይ የሚገኙት የአየር ንብረቶች ምንድን ናቸው የሚለውን ስናይ አንደኛው ትሮፒካል ዌት ሪጅን ነው የምንመለከተው። This region is found the equator between 6 degree north and 6 degree south እና ይሄ ሪጅን የሚገኘው ከምድር ወገብ በ6 ዲግሪ ኖርዝ እና 6 ዲግሪ ሳውዝ መካከል የሚገኝ የአየር ንብረት ነው። እና throughout the year maritime tropical air masses dominate the region indicated by the Köppen classification CF እና በዚህ ትሮፒካል ዌት ሪጅን ውስጥ አመቱን በሙሉ የማሪታይም ትሮፒካል ኤር ማስ የአየር ንብረት በብዛት ይቆጣጠራል ማለት ነው። እና ማሪታይም ትሮፒካል ኤር ማስ ምንድነው ስንል ሞቃታማና እርጥበት የሆነ የአየር ንብረት ነው እና አብዛኛውን ጊዜ ተለዋዋጭ የሆነ የአየር ንብረት ነው ማለት ነው። እና በተጨማሪም ይሄ የአየር ንብረት በኮፐንስ ምደባ ውስጥም ኤኤፍ ወይም ሎ ላቲቱድ ዌት ኦል ይርስ ተብሎም ከተሰየመው ጋር ተመሳሳይ ነው ማለት ነው። ኮፐን ኤኤፍ ብሎ ከሰየመው ክላይሜት ዞን ጋር ተመሳሳይ ነው ማለት ነው። The intertropical convergence zone and the equatorial western line have an impact on the region's all years እና ITCZ እና ኢንተርትሮፒካል ኮንቨርጀንስ ዞን እና ኢኳቶሪያል ዌስተርን ላይን ንፋሶች አመቱን በሙሉ በትሮፒካል በዚህ ሪጅን ላይ ተጽዕኖ ያሳድራሉ ማለት ነው። እና ITCZ ወይም ኢንተርትሮፒካል ኮንቨርጀንስ ዞን ምን ማለት ነው ስንል ደግሞ ይሄ ሎ ፕሬሸር ቤልት ነው ITCZ ማለት ነው። እናም መሬትን የሚከባት ነው። እናም ለምድር ወገብም ቅርብ የሆነ ነው። እናም ITCZ የሚፈጠረው ከኖርዝ እና ሳውዝ ንፍቀ ክበብ ወይም ሄሚስፌሮች የሚመጡ ትሬድ ዊንዶች አሉ እና እነዚህ ትሬድ ዊንዶች አንድ ላይ ሲገናኙ ነው ምድር ወገብ ላይ ITCZ የሚፈጠረው ማለት ነው። እናም በተጨማሪም ይሄው ምድር ወገብ ላይ በመሆኑ እዛ አካባቢ ያለውን ውሃ ስለሚያሞቀው የምድርን ወገብ አየሩ ይሞቃል ማለት ነው። እና ወደ ላይ እርጥበት ያለው አየር ይነፍሳል። ይሄ ነው ITCZ የምንለው ማለት ነው። It has high daily temperature ranging from 20 to 30 degrees centigrade and monthly temperature ranging from 24 to 28 degrees centigrade with consistent precipitation throughout the years or covers 8 inch of the total rainfalls እና ከፍተኛው የቀን ሙቀት ከ20 ዲግሪ ሴንቲግሬድ እስከ 30 ዲግሪ ሴንቲግሬድ ነው እና ወራዊ የሙቀት መጠን ደግሞ ከ24 እስከ 28 ዲግሪ ሴንቲግሬድ ሲሆን አመቱን ሙሉ የማያቋርጥ ዝናብ አለና ከ80 ኢንች በላይ የዝናብ መጠን ነው ያለው ማለት ነው። The region's vegetation is dominated by rainforests which are dense, tall, broad-leaved and evergreen trees እና ስለ ክልሉ እጽዋት ስንመለከት ደግሞ በሬንፎረስት ደን የተከበበ ነው። እናም ጥቅጥቅ ያለ ነው። ረጅም ሰፋፊ ቅጠል ያላቸውና ኤቨርግሪን ትሪዎችም ይገኙበታል ማለት ነው እዚህ ሪጅን ላይ። In the afternoons of particularly everyday high surface heat, maritime humidity and convergence result in cumulus or cumulonimbus cloud forms and thunderstorms እና በየቀኑ ከሰዓት በኋላ ከፍተኛ ሙቀት አለ። የማሪታይም እርጥበት ዋርም የሆነው አየር ማለት ነው
እርጥበት አለ እና የአይቲዜድ ተጽዕኖ የኮሎምበስ እና የኮሉምለስ እና የኩሙሉኒበስ እነዚህ ሁለቱን ደመናዎች እንዲሰሩ እና ነጎድጓዶችም እንዲፈጠሩ ያደርጋል። የማን ተጽዕኖ? የማርታይም ሁሚዲቲ እና የኮንቨርጀንስ ሪዛልት ማለት ነው። The sun warms the ground and the air above it. Warm air rises in convection current as it becomes lighter. እና ፀሐይ መሬቱንና አየሩን ታሞቀዋለች እና ይሄ የሞቀው አየር ወደ ላይ ይወጣልና ይንሳፈፋል በኮንቬንሽን ከረንት እና ይሄ አየር የቀለለ ይሄዳል ማለት ነው። ከዛ the elevated air expanded cools and condenses into white cumulus or cumulus storm clouds which ultimately produce conventional rainfalls እና ወደ ላይ የወጣውና የተንሳፈፈው አየር እየተስፋፋ ይመጣል። ከዛም ወደ ላይ ሲወጣ ይቀዘቅዛል እና ወደ ነጭ ደመና ወደ ኮሎምበስ እና ኮሎሙሉበስ አውሎ ንፋስ የተቀላቀለው ዳመናም ይሰራሉ ማለት ነው። እና ይሄን በመጨረሻ ኮንቬንሽናል ወይም መደበኛ ዝናብን በዛ ሪጅን ላይ ይፈጥራል ማለት ነው። The Amazon basin, Congo basins of the equatorial Africa, East Indies and the area from Sumatra to New Guinea fall under these regions እና የአማዞን ተፋሰስ ኮንጎ የኢኳቶሪያል አፍሪካ ተፋሰስ ምስራቅ ህንድ እና ከሱማትራ እስከ ኒው ጊኒ ያለው አካባቢ በዚህ በትሮፒካል ዌት ሪጅን ውስጥ ይካተታሉ ማለት ነው። እና ሁለተኛው ደግሞ ሎ ላቲቱድ ክላይሜት ሪጅን ውስጥ የሚገኘው ትሮፒካል ዌት ኤንድ ድራይ ሪጅን ነው። እና ይሄ ሪጅን the region can be found between 6 degree and 50 degree north and south latitude እና ክልሉ በ6 ዲግሪ እና በ15 ዲግሪ ኖርዝ እና ሳውዝ መካከል የሚገኝ ነው። the tropical wet and dry climate zone lies halfway between the wet tropics and the subtropic deserts እና ይሄ ትሮፒካል ዌት እና ድራይ ክላይሜት ዞኖች በእርጥበት ሞቃታማ አካባቢዎች እና በሞቃታማ በረሃዎች መካከል በግማሽ ርቀት ላይ የሚገኝ ነው ትሮፒካል ዌት ወይም ድራይ ሪጅን ማለት ነው። ማርታይም ትሮፒካልስ ኤር ማስስ ሃይ ሰን ሲዝን ኮንቬንሽናል ትሮፒክ ኤር ማስስ ኮንቲኔንታል ትሮፒክ ኤር ማስስ ኤንድ ሎ ሰን ሲዝንስ ዲስክራይብ ኢት እና ማርታይም ትሮፒካል የአየር ንብረት ወይም ከፍተኛ የፀሐይ ወቅት መኖሩ አህጉራዊ ሞቃታማ የአየር ስብስብ መኖሩ እና ዝቅተኛ የሆነ የፀሐይ ወቅቶች ይህንን ሪጅን ይገልጹታል ማለት ነው። The seasonal patterns of moisture is influenced by the migrations of the intertropical coverage zone እና እዚህ ሪጅን ላይ የሚከሰተው ወቅታዊ እርጥበት በትሮፒካል በማን ተጽዕኖ ስር ይወርቃል? በትሮፒካል ከቨሬጅ ዞን ውስጥ በዚህ ላይ ይሄ ተጽዕኖ ያሳድርበታል ማለት ነው። The rainy season is produced from the high sun and the existence of the convergence zone እና የዝናብ ወቅት የሚከሰተው ደግሞ በከፍተኛ ፀሐይና አይቲዜድ በክልል ውስጥ በመኖሩ እና ኢኳተር ላይ ስለሚገኝ ፀሐይ ቦታው የፀሐይ ብርሃን ስለሚያገኝ ትነት ይከሰታል። ከዛ ወደ ላይ ይወጣል። ከዛ አየሩ ይቀዘቅዛል። ከዛ በዝናብ መልክ ደግሞ ወደ መሬት ተመልሶ ይመጣል። በዚህ ሪጅን ላይ ሂደቱ እንደዚህ ነው ማለት ነው። Whereas the day season is formed from the subsidence associated with the presence of the subtropic high zone during the low sun season resulting in more stable air እና በደረቃማ ወቅት የሚፈጠረው ግን የፀሐይ መጠን በሚቀንስበት ወቅት ይሄ የሰብትሮፒካል ሃይ ዞን ይሄ ከዚህ መኖር ጋር ተያይዘው ካለው ይሄ ሰብሲደንስ ወይም ከመሬት ቨርቲካል ሙቭመንት ጋር ተያይዞ ነው ደረቃማ ወቅት የሚፈጠረው ማለት ነውና የተረጋጋ አየር እንዲኖርም ያደርጋል ይሄ መፈጠሩ ማለት ነው። During the rainy seasons the climate is comparable to that of the tropical wet climate with frequently thunderstorms whereas during the day season semi-desert condition prevails እና በዝናባማ ወቅት የአየር ሁኔታ ከትሮፒካል ዌት ክላይሜት ጋር ሲነጻጸር በተደጋጋሚ ነጎድጓዳማ ዝናብ ሲኖረው በደረቅ ወቅት ግን በከፊል በረሃማ ሁኔታ
ይከሰታል ማለት ነው። ኢትስ ዶሚኔትድ ባይ ሳቫና ባዮማስ ኢን ተርምስ ኦፍ ቬጌቴሽን ከቨር እና ከእጽዋት ሽፋን አንጻር ደግሞ በብዛት በሳቫና ብዛ ህይወት የተሸፈነ ነው ማለት ነው። ይህ ሪጅን ዲስ ክላይሜት ታይፕስ ካን ቢ ፋውንድ ኢንዲያ ኢንዶኔዥያ ዌስት አፍሪካ ሳውዘርን አፍሪካ ሳውዝ አሜሪካ ኤንድ አውስትራሊያ ኖርዝ ኮስት እና ይሄ የአየር ንብረት አይነቶች የሚገኘው አውስትራሊያ ሰሜናዊው የባህር ጠረፍ ኢንዲያ ኢንዶኔዥያ ዌስት አፍሪካ ሳውዝ አሜሪካ እነዚህ ቦታዎች ይገኛል ማለት ነው። ሌላ የምንመለከተው ደግሞ ሶስተኛው ድራይ ዴዘርት ወይም BWH ኤንድ ስቴፕ BSH ሪጅን የሚለውን ሲሆን the region lies between 50 degrees and 25 degree north and south latitude እና ክልሉ በ15 ዲግሪ እና በ25 ዲግሪ ሰሜን እና ደቡብ ላቲቲዩድ ውስጥ ይገኛል። throughout the year conventional tropical air masses dominate እና አመቱን በሙሉ ኮንቬንሽናል ትሮፒካል ኤር ማሶች በብዛት ይገኛሉ ወይም ይቆጣጠሩታል ማለት ነው። እና ኮንቬንሽናል ትሮፒካል ኤር ማስ ምንድነው ስንል ደግሞ የሞቃታማ እና የደረቅ አየር ስብስብ ነው የሚገኘው ማለት ነው። እና ደግሞ በሎ ላቲቲዩድ አካባቢ ነው ይሄ ኮንቬንሽናል ትሮፒካል ኤር ማስ የሚገኘው ማለት ነው። the largest region of tropical desert climate is located near to the Tropic of Cancer and Capricorn usually on the western side of the continent እና ትልቁ የትሮፒካል ዴዘርት የአየር ንብረት የሚገኘው በትሮፒክስ ኦፍ ካንሰር እና በትሮፒክስ ኦፍ ካፕሪኮን ክልል ውስጥ ነው። እና ብዙውን ጊዜ ደግሞ በአህጉራችን በዌስተርን ወይም በምዕራባዊው ክፍል አካባቢ ነው የሚገኘው ማለት ነው። low relative humidity and cloud covers, low frequency and amount of precipitation, high mean annual temperature, high monthly and daily temperature, strong wind velocity describe the region in general እና ይሄ ክልል ከሚገልጹት ነገሮች ውስጥ ዝቅተኛ የሆነ አንጻራዊ የእርጥበት መጠንና የደመና ሽፋን የዝናብ መጠን ከፍተኛ አማካኝ አመታዊ የሙቀት መጠን ከፍተኛ ወራዊና ዕለታዊ የሙቀት መጠንና ኃይለኛ የንፋስ ፍጥነት ሪጅኑን በአጠቃላይ ይገልጹታል። ይሄንን ሪጅን ማለት ነው ድራይ ዴዘርቱን ማለት ነው። because of the presence of the subtropical high pressure zone the climate of this region is mostly controlled by upper air stability and subsidence እና ይሄ የሰብትሮፒካል ሃይ ፕሬሸር ዞን በመኖሩ የዚህን ክልል የአየር ንብረት በብዛት በማን ነው ኮንትሮል የሚሆነው ከላይ ባለው በተረጋጋው ጸጥ ባለው የአየር ንብረት ማለት ነው። the region's vegetation is characterized by the desert biomass and steppe plains እና የክልሉ እጽዋት በደረቃማ ብዙ ህይወትና በረግራጋማ ሜዳዎች ላይ በእነዚህ ቦታዎች ይታወቃል ማለት ነው። the arid climate zone encompasses the southwestern United States, northern Mexico, Argentina, North America, South Africa, and the central section of Australia እና ደረቃማ የአየር ንብረት ዞን የቱ አካባቢን ይይዛል ስንል ደቡብ ምዕራብ ዩናይትድ ስቴትስን፣ ሰሜን ሜክሲኮን፣ አርጀንቲና፣ ሰሜን አሜሪካ፣ ደቡብ አፍሪካ እና የአውስትራሊያ መካከለኛ ክፍልን ያጠቃልላል። ይሄ ሪጅን ማለት ነው። አሪዲቲ ክላይሜት ዞን እነዚህን ቦታዎች ያጠቃልላል ማለት ነው። ሌላ የምንመለከተው ደግሞ 2.4.2 ሚድ ላቲቲዩድ ክላይሜት ሪጅን መካከለኛው ላቲቲዩድ የአየር ንብረት ክልልን ነው የምንመለከተው ማለት ነው። the climate of this region is principally influenced by the continual fighting between tropical air masses moving toward the pole and polar air masses moving toward the equator እና የዚህ ክልል የአየር ንብረት በዋናነት በማን ነው ተጽዕኖ የሚሆነው በትሮፒካል የሚገኘው የአየር ስብስብ ማለት ነው ወደ ላይ በሚወጣበት ጊዜ ወደ ፖል ማለት ነው እና ፖላር ላይ ያለው የአየር ንብረት ደግሞ ወደ ታች ወደ ኢኩዌተር ሲመጣ በዛን ጊዜ እነዚህ ሁለቱ የአየር ንብረቶች ሲጋጩ እዚህ ክልል ላይ ሚድ ላቲቲዩድ ክላይሜት ሪጅን እንዲፈጠር ተጽዕኖ ያሳድራሉ ማለት ነው። እና በሚድ ላቲቲዩድ ክላይሜት ሪጅን ውስጥ የተለያዩ ዞኖች አሉ እና አንደኛው ስንመለከት ሚድ ላቲቲዩድ ዴዘርት BWK and steppe BSK የሚባለው ዞን ነው እና this climate zone is located between 30 degree east and
55 ዲግሪ ኖርዝ ኤንድ ሳውዝ ላቲቲዩድ እና የዚህ የአየር ንብረት ቀጠና በ30 ዲግሪ እና በ55 ዲግሪ ኖርዝ እና ሳውዝ ላቲቲዩድ ውስጥ ነው የሚገኘው ማለት ነው። ሰመር ኢዝ ዶሚኔትድ ባይ ኮንቲኔንታል ትሮፒካል ኤር ማስስ ዌራስ ዊንተር ኢዝ ዶሚኔትድ ባይ ኮንቲኔንታል ፖላር ኤር ማስስ እና በበጋ ኮንቲኔንታል ትሮፒካል ኤር ማስ ወይም ሞቃታማና ደረቅ የአየር ንብረት በበጋ ወቅት ይህንን ክልል ሲቆጣጠረው፣ በክረምት ደግሞ ኮንቲኔንታል ፖላር ኤር ማሶች ወይም ቀዝቃዛማና ደረቅ የአየር ንብረት ይኖረዋል ይሄ ክልል ማለት ነው። ሎው ሪሌቲቭ ሂዩሚዲቲ ኤንድ ክላውድ ከቨርስ ሎው ፍሪኩዌንሲ ኤንድ ቮሊዩም ኦፍ ፕሪሲፒቴሽንስ ኤንድ moderate to high average monthly temperature is characterized the climate of the region እና ዝቅተኛ አንጻራዊ እርጥበት መጠን፣ የደመና ሽፋን፣ ዝቅተኛ ድግግሞሽ ያለው የዝናብ መጠን እና መካከለኛ እና ከፍተኛ አማካኝ ወራዊ የሙቀት መጠን የክልሉን የአየር ሁኔታ የሚገልጹ ናቸው ማለት ነው። እነዚህ The main source of precipitation is moisture from maritime sources እና ዋናው የዝናብ ምንጭ ከባህር አካላት የሚገኘው እርጥበት ነው ለዚህ ዞን ማለት ነው። Because of the rain shadow effect, the presence of mountains upwind of this climate might further restrict moisture's availability እናም በሬን ሻዶ ምክንያት በዛ አካባቢ የሚኖረው እርጥበት ይቀንሳል። እና ሬን ሻዶ ምንድነው ስንል ዝናብ እንዲዘንብ ከሚያደርጉ ንፋሶች የተገለለ ወይም የተከለለ እና በረሃ ለመሆን የተገደደ የመሬት ንጣፍ ነው። እና ምክንያቱም ይሄ የሆነበት ምክንያት ምንድነው? የተራራማ ሰንሰለቶች ትላልቅ ተራራ ያላቸው ቦታዎች ማለት ነው እጽዋትንና ዝናባማ አየርን እንዳያሳልፉ፣ እጽዋት እንዳይበቅሉበት እና ዝናብ እንዳይከሰት ያደርጋሉ። በአንዱ በኩል ብቻ በተራራው አንደኛው ጎን ብቻ ማለት ነው። እና ከተራራ በሌላ በኩል ዝናብ ያገኛል፣ በሌላኛው በኩል ደግሞ ዝናብ አያገኝም ማለት ነው። እና ይሄን ነው ሬን ሻዶ የምንለው ማለት ነው። እና በዚህም አፌክት ይሆናል ይሄ ሪጅን በሬን ሻዶ ማለት ነው። ማውንቴን ሬንጅ ቱ the west and south restrict ocean air masses allowing polar air masses to prevail throughout the winter months እና በምዕራብ እና በደቡብ ያሉ የተራራ ሰንሰለቶች የውቅያኖስን አየሮች ይገድቡታል ማለት ነው። እና የዋልታ አየሮች በክረምት ወራት ሁሉ እንዲሰራጩ ይሆናል። ይሄ ተራራው ስለገደቡ የውቅያኖስ አየሩን ማለት ነው። The east of the Caspian Sea, the north of the Himalaya, the western United States, and the east of the Andes are the key areas influenced by mid-latitude deserts እና ምዕራባዊ የካስፒያ ባህር፣ ሰሜናዊው ሂማሊያ፣ ምዕራባዊ ዩናይትድ ስቴትስ እና የአንዲስ ምዕራባዊ ቦታዎች ማለት ነው በሚድ ላቲቱድ ዴዘርት ተጽዕኖ ስር ይወድቃሉ ማለት ነው። በሱ ኢንፍሉዌንስ ይሆናሉ ማለት ነው። When compared to subtropical desert, summer temperature in mid-latitude desert are not as high እና ከሰብትሮፒካል ዴዘርት ጋር ሲወዳደር ይሄ የሚድ-ላቲቱድ ዴዘርት ማለት ነው ውስጥ ያለው የበጋ ሙቀት ያን ያህል ከፍተኛ አይደለም ማለት ነው። There are exceptions such as Death Valley, California, which is one of the world's hottest location እና ሁሉም ቦታ አንድ አይደለም፣ ኤክሴፕሽንም አሉት እና እንደ ዴዝ ቫሊ፣ ካሊፎርኒያ ያሉ ቦታዎች ከዓለም በጣም ሞቃታማ አካባቢዎች አንዱ ናቸው ማለት ነው። The winter months are usually fairly cold እና የክረምት ወራቱ ብዙውን ጊዜ በጣም ቀዝቃዛማ የአየር ንብረት ነው ያለው። Mid latitude temperature have a wider range of daily annual temperatures than their subtropical counterparts እና የሚድ ላቲቱድ የሙቀት መጠኖች ከሰብትሮፒካል አቻቸው ጋር የበለጠ ሰፋ ያለ የቀን አመታዊ የሙቀት መጠን አላቸው ማለት ነው። ሰፋ ያለ The climate of the mid-latitude steppes receives somewhat more precipitation than that of the mid-latitude desert and has similar temperature characteristics. ሚድ ላቲቱድ ስቴፕ የአየር ንብረት ከሚድ ላቲቱድ ዴዘርት ወይም በረሃ በተወሰነ ደረጃ የበለጠ ዝናብ ያገኛል ማለት ነው። እና
ተመሳሳይም የሙቀት ባህሪም አላቸው። እነዚህ ሚድ ላቲቱድ ስቴፕ እና ሚድ ላቲቱድ ዴዘርት ማለት ነው። እና in the desert and steppe zones the grasses biomass and steppe plains respectively are prominent vegetation types እና በበረሃ ወይም ዴዘርት እና በስቴፕ ዞኖች ውስጥ የግራስ ባዮማስ እና የስቴፕ ፕሌኖች ታዋቂ የእጽዋት አይነቶች ናቸው ማለት ነው። This climate region covers significant part of western North America and Central Asia እና ይህ የአየር ንብረት የት ቦታዎች ይሸፍናል ስንል የምዕራብ ሰሜን አሜሪካን እና የመካከለኛው እስያ በብዛት የሚሸፍን የአየር ዞን ነው ማለት ነው። ሁለተኛውን ዞን ስንመለከት ደግሞ ሚድ ላቲቱድ ዌት ሪጅን ይባላል። The influence of maritime tropic air mass on summer weather in this region causes the thunderstorm due to rising temperature እና በዚህ ክልል ውስጥ ባለው የበጋ የአየር ሁኔታ ላይ የማርታይም ትሮፒካል ኤር ማሶች ተጽዕኖ ያሳድራሉ። እነዚህ ማርታይም ትሮፒካል ኤር ማሶች በጣም ዋርም እና ሆት ነው አላለም እና በሙቀት መጨመር ምክንያት ነጎድጓዳማ የሆኑ ንፋሶችን ያስከትላል ማለት ነው። In the winter the polar climate is dominated by frontal weather linked with a mid latitude cyclones እና በክረምት ወቅት የዋልታው የአየር ንብረቶች በፍሮንታል ዌዘር ማለትም በሁለት የተለያዩ ኤር ማሶች ድንበር ነው ይሄ ፍሮንታል ዌዘር የምንለው እና በላቲቱድ አውሎ ንፋሶች እነዚህ ሁለቱ ሲገናኙ እና ላቲቱድ ሳይክሎንስ ሚድ ላቲቱድ ሳይክሎንስ የምንለው የቀዘቀዘው አየር ከአርክቲክ ይመጣና ከትሮፒክስ ደግሞ ሞቃታማው አየር ሲገናኙ ምን ይፈጠራል? ሚድ ላቲቱድ ሳይክሎን የምንለው ይፈጠራል ማለት ነው። እና ይሄ የአየር ንብረት ነው በክረምቱ ቦታውን የሚቆጣጠረው የነዚህ ፍሮንታል እና የሚድ ላቲቱድ ሳይክሎን የአየር ንብረቶች ማለት ነው። Abundant precipitation is evenly spread throughout the year እና በጣም ብዙ ዝናብ አመቱ ሙሉ በእኩል መጠን ይሰራጫል ማለት ነው። And total annual precipitation is very variable depending on the affect localities latitude and continental positions እናም አጠቃላይ አመታዊ የዝናብ መጠኑ በጣም ተለዋዋጭ ነው። ይሄ የሚሆነበት ምክንያት በማን ተጽዕኖ ነው? በቦታዎች ከኢኳቶር ባላቸው ርቀትና በአህጉራዊ በኮንቲኔንታል አቀማመጥ በአህጉራዊ አቀማመጥ ላይ በመመስረት ነው እንደዚህ ተለዋዋጭ የሆነ አመታዊ ዝናብ መጠን የኖራቸው ማለት ነው። During the summers the equatorial boundaries experienced convectional rainfalls እና በበጋ ወቅት ደግሞ የምድር ወገብ አካባቢ የሚገኙ ቦታዎች የተለመደውን ኮንቬንሽናል የሆነ ዝናብም ያገኛሉ ማለት ነው። Monthly average temperature in the region range from 21 to 26 degree centigrade slightly warmer than the tropics እና በክልል ውስጥ ያለው አማካኝ የዝናብ መጠን ከ21 እስከ 26 ዲግሪ ሴንቲግሬድ ሲሆን ከትሮፒክ ክልል ይልቅ ትንሽ ይሞቃል ማለት ነው። The deciduous forest biomass is the most common in terms of vegetation እና በእጽዋት ሽፋን ደግሞ deciduous ጫካዎች መገለጫዎቹ ናቸው ማለት ነው። The climate area of the northern American run from Canada's Pacific coasts at latitude above 55 degrees eastward to the Atlantic coasts እና የአየር ንብረቱ የሚገኝበት ቦታዎች ስንመለከት ከኖርዝ አሜሪካ ተነስቶ ካናዳ ፓሲፊክ የባህር ዳርቻ እስከ ከኢኩዌተር ደግሞ ተነስቶ እስከ 55 ዲግሪ ባለው ከፍታ ወደ አትላንቲክ የባህር ዳርቻ ይደርሳል ማለት ነው። whereas they dominate the continent's eastern half እና የኮንቲኔንቱን ዌስተርን ሃልፍ ምስራቃዊ ግማሽም ይቆጣጠራል ይሄ ክላይሜት ማለት ነው። The climate extends to the southeastern tips of the South America, New Zealand and Australia southeast coasts እና የአየር ሁኔታው በደቡብ አሜሪካ ደቡብ ምስራቅ ጫፍ በመነሳት ኒውዚላንድ እና አውስትራሊያ ደቡብ ምስራቅ የባህር ዳርቻ ድረስ ይዘረጋል የአየር ንብረቱ ማለት ነው።
ሶስተኛው ደግሞ ሚድ ላቲቱድ ዊንተር ድራይ ኦር CW and DW ይባላል። The temperatures and precipitation pattern in this region have distinct seasonal patterns እና በዚህ ክልል ውስጥ ያለው የሙቀት መጠንና የዝናብ አዘናነቡ የተለየ ወቅታዊ ፓተርንም እንዲኖር አድርጎታል። Maritime tropical air masses with conditional tropical air masses from nearby desert arrive in the summer እና የማርታይም ትሮፒካል ኤር ማስ ወይም ወቅት ሞቃታማውና እርጥበት ያዘለው አየር ከኮንዲሽናል ትሮፒካል ኤር ማስ ከሞቃታማው እና ከሚያቀጥለው የአየር ንብረት ከዴዘርት ከአጠገባቸው ከሚገኘው ዴዘርት በመምጣት ክልሉን ሞቃታማና እርጥበት ያለው የአየር ንብረት እንዲኖረው ያደርጉታል ማለት ነው። Summer are hot and humid with plenty of traditionally summer storms, showered and thunderstorms እና በዚህ ሪጅን ላይ የሚኖረው በጋ ሞቃታማ ነው፣ እርጥበት አለው እና ብዙ የበጋ ነጎድጓዶች፣ ካፊያ ዝናቦች፣ የሚጮሁ ነጎድጓዶች እንደ መብረቅ የመሳሰሉ ይታዩበታል ማለት ነው። In the winter, continental polar air masses associated with dry and cold weather conditions predominant with maritime polar air emerging on occasions እና በክረምት ወቅት ደግሞ ከደረቅና ቀዝቃዛማ የአየር ሁኔታዎች ጋር የተቆራኙ ይሄ ፖላር ኤር ማሶች ቦታውን ሲይዙ አልፎ አልፎ ደግሞ ማሪታይም ፖላር አየሮችም ብቅ ይላሉ በዚህ ቦታ ላይ ማለት ነው። During seasons a little amount of precipitation was produced by the mid-latitude cyclones activity በዚህ ወቅት በመካከለኛው ላቲቱድ ሳይክሎኖች ወይም ቅድም እንዳልኩት በአርክቲክ የሚመጣው ከአርክቲክ የሚመጣው ቀዝቃዛማ የአየር ንብረትና ከትሮፒክ የሚመጣው ሙቃው አየር ሲገናኙ ማለት ነው ሚድ ላቲቱድ ሳይክሎንስ የሚባለው ማለት ነው። እና ይሄ ሚድ ላቲቱድ ሳይክሎንስ የነዚህን እንቅስቃሴዎች የሚድ ላቲቱድ ሳይክሎን እንቅስቃሴዎች ማለት ነው ትንሽ መጠን ያለው ዝናብ እንዲፈጠሩ ያደርጋል ማለት ነው። The major vegetation types is grassland እና ዋናው የእጽዋት አይነት ደግሞ grassland ነው ወይም የሳር ምድር ነው ማለት ነው። The arid climate zone is geographically limited to the interior of the North America and Eurasia እና ደረቃማው የአየር ንብረት ዞን በሰሜን አሜሪካ እና በኦራዣ አህጉራት ውስጠኛው ክፍልም ይገኛሉ ማለት ነው። እና ሌላ የምንመለከተው ደግሞ ሚድ ላቲቱድ ሰመር ድራይ ወይም CS የተባለውን ነው። Between 30 degree and 50 degree latitude, the region is located on the western borders of the continents እና ይሄ ሚድ ላቲቱድ ሰመር ድራይ በ30 ዲግሪ እና በ50 ዲግሪ ላቲቱድ መካከል የሚገኝ ሲሆን ከአህጉራቱ ደግሞ ምዕራባዊ ድንበር ላይ ይገኛል ማለት ነው። ዌስተርን ቦርደር ኦፍ ዘ ኮንቲኔንት ይገኛል ማለት ነው። The climate is commonly referred to as a Mediterranean climate with precipitation falling primarily in the winter due to a mid-latitude cyclones እና ይሄ የአየር ንብረት በተለምዶ ሜዲትራኒያን የአየር ንብረት ተብሎ ይጠራል እና ዝናብ በዋናነት በክረምት ወቅት በሚድ ላቲቱድ ሳይክሎን የተነሳ ይቀንሳል ማለት ነው። እና the subtropical Highland sinking air generally exceptionally dry and heated weathers in the region during the summer እና የሰብትሮፒካል ሃይ አየር መጠን እየቀነሰ ሲመጣ በክልል ውስጥ በበጋ ወቅት ደግሞ ልዩ የሆነ ደረቅ እና ሞቃታማ አየር ሁኔታ እንዲፈጠርም ያደርጋል ማለት ነው። The chaparral biomass sclerophyll plants that range in formation from forest to woodland and brush dominated the regions እና ይሄ የቻፓራል ብዙ ህይወትና የስክሌሮፋይ እጽዋቶች ከዴዘርቱ ከፎረስቱ እስከ ውድላንድ ድረስ እና ብረሽንም እንጨቶችንም አጠቃሎ በክልል ውስጥ ይገኛል እነዚህ እጽዋቶች ማለት ነው። ሴንትራል ኤንድ ሳውዘርን ካሊፎርኒያ ኮስታል ዞንስ ቦርደሪንግ ዘ ሜዲትራኒያን ሲ እና መካከለኛው እና ደቡብ ካሊፎርኒያ የሜዲትራኒያን ባህር ዳርቻዎች ይከልሉታል ማለት ነው። ኮስታል ዌስተርን አውስትራሊያ ኤንድ ሳውዝ አውስትራሊያ እና እነዚህ ምዕራብ አውስትራሊያ የባህር ዳርቾች እና ደቡብ አውስትራሊያ በዚህ ክልል ውስጥ ነው የሚገኙ። the Chilean coast and the Cape Town regions of South Africa's
all have Mediterranean climate እና እነዚህ ሁላ የሜዲትራኒያን የአየር ንብረት ጸባይ ያላቸው ቦታዎች ናቸው ማለት ነው። ሌላ የምንመለከተው ደግሞ 2.4.3 high latitude climate ነው እና ከዛ ውስጥ አንደኛው ፖላር ቱንድራ ወይም ኢቲ የሚባለውን እንመለከታለን ማለት ነው። cold winters, cold summers and summer rainfall regions characterize the climate regions እና የዚህ ክልል አካባቢ አየር ንብረት መገለጫዎች ከሆኑት ነገር ውስጥ ቀዝቃዛ ክረምት፣ ቀዝቃዛማ በጋ፣ የበጋ ዝናብ የአየር ንብረት የዚህ አካባቢ ተለይቶ እንዲታወቅ አድርጎታል ማለት ነው። the arctic coast of north america, iceland coastal greenland, europe, asian arctic coasts in the southern hemisphere, Iceland of Macquarie, Kerguelen and southern Georgia all experienced this climate region እና እነዚህ ሁሉ የጠቀስኳቸው ነገሮች ቦታዎች ማለት ነው የፖላር ቱንድራ የአየር ንብረት የሚገኝበት ነው ማለት ነው። during the summer most places receive less than 10 inches of the yearly precipitations እና በበጋ ወቅት አብዛኛው ቦታ ከ10 ኢንች ያነሰ ዓመታዊ ዝናብ መጠን ነው የሚያገኘው ማለት ነው። ሁለተኛው ደግሞ ሃይ ላቲቱድ ክላይሜት ውስጥ የሚገኘው ፖላር አይስ ካፕ ነው ወይም ኢኤፍ ማለት ነው። this climate regions encompasses a large portion of the globe, particularly the high latitudes and continental territorial like Greenland and Antarctica እና ይሄ የአየር ንብረት ክልል ከፍተኛውን የዓለም ክፍል ሲሸፍን በተለይም እንደ ግሪንላንድ እና አንታርክቲካ ያሉ አህጉራዊ ግዛቶችንም ይይዛል ማለት ነው። the primary climate types are continental, arctic and continental air masses እና ዋናዎቹ የአየር ንብረት አይነቶች ደግሞ በዚህ ክልል ውስጥ ማለት ነው continental arctic ወይም cold and dry የአየር ንብረት እና continental air mass ደግሞ dry air mass በዚህ ዞን ላይ ይገኛሉ ማለት ነው። the location receives no sun energy for half of the year እና ቦታው ለግማሽ ዓመት ያህል ምንም አይነት የፀሐይ ብርሃን የማያገኝ ቦታ ነው ፖላር አይስ ካፕ ማለት ነው። ሌላ የምንመለከተው እና የመጨረሻው 2.4.4 ሃይላንድ ክላይሜቶችን ነው እና ሃይላንድ ክላይሜትስ have a wide range of climate variability spread out over a short area እና የሃይላንድ የአየር ንብረት በጣም ብዙ ተለዋዋጭ አየር ንብረቶች ያሉበት እና በተወሰነ አካባቢ ላይ ነው የሚገኘው ማለት ነው። lower temperatures are the most well known climate effect on increasing altitude, but heavier precipitations owing to orographics lifting is also typical እና ከፍታ በጨመረ ቁጥር የአየር ንብረቱ ይቀንሳል። ነገር ግን ከፍተኛ የዝናብ መጠንም በዚህ ክልል ላይ ይከሰታል ማለት ነው ተራራማ አካባቢዎች ላይ። These types of climate is mostly found in mountainous and high plateaus እና ይሄ አይነቱ የአየር ንብረት በአብዛኛው በተራሮችና በከፍተኛ ቦታዎች ላይ ይገኛል እና because of this climate prevalently throughout the world the altitude range is not limited እና ይሄ የአየር ንብረት በመላው ዓለም የሚገኝ በመሆኑ በአልቲቲዩድ ምክንያት ምንም አይገደብም ማለት ነው። እና የዛሬ ትምህርታችን በዚህ ተጠናቋል። ሰብስክራይብ ላይክ ማድረግ እንዳትረሱ ባይ